ሰላም ጤና ይስጥልን ውድኛ የኤሌኮም ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን ሰላም ነኝ። ስኬት መፈለግ መወሰን መተግበር ብቻ ነው የሚጠይቀው። ተግባር ደግሞ የጋራ ነው። አብረን ሰርተን አብረን እንለወጣለን። ዛሬ ላሳያችሁ የፈለጉት ልክ እዚህ ጋር መደወያውን ነክተን ኮኮብ መሰላል 06 መሰላል ስነካ ስልካችን እንደዚህ IMI ወይም ኢንቫሊድ IMI ሚል ከሆነ ልክ እዚህ ምስሉ ላይ እንደምታዩት ይሄንኛውን እንዴት አድርገን ካሁን በፊት ያሳያችሁ ሚራክል ክራክ 2.82 አለ እና በዚህ ደግሞ ሴምቱ ዶንግል ይባላል። ይሄ ሴምቱ ዶንግል አላችሁ። በዚህኛው እንዴት አድርጋችሁ እንደምታስተካክሉ ክፍል 1 እና ክፍል 2 ብዬ ሁለቱንም በአንድ ቪዲዮ ለቅቄላችኋለሁ። የሚመቻችሁን የምትፈልጉትን ተጠቅማችሁ መስራት ትችላላችሁ ማለት ነው። ልክ እዩት እዚህ ጋር ኔትወርኩ እንደምታዩት XX ነው የሚለው የሚያሳየን XX ነው። ከዛ እንደዚህ ታስክ ባሩን ወርታች ብለን ስናየው IMI ኢንቫሊድ IMI ኢትዮ ቴሌ ነው የሚለው አይሰራም ማለት ነው። ስለዚህ ይሄን ምን ማድረግ አለብን? IMI-ያችንን ሪፔር ማድረግ አለብን ማለት ነው። ይሄን ለማድረግ ልክ እዚህ ስክሪን ላይ እንደምታዩኝ ዲስክሪፕሽን ላይ አስቀምጥላችኋለሁ። ይሄንኛው የሚራክል ቦክስ ክራክ 2.82 እንዴት አድርገን እንደምንጠቀም ቪዲዮ ሰርቻለሁ። ካሁን በፊት የተሰራ ቪዲዮ ነው። እሱን ቪዲዮ ማየት ትችላላችሁ ያላያችሁ ካላችሁ። አሁን ይሄን ቀጥታ እከፍተዋለሁ እና አፕሊኬሽን ልክ እንደምታዩት የሚራክል ቦክስ 2.82 ክራክ ቨርዥን በእንደዚህ ከፍትልናል። ይሄን ከእንትን ካልን በኋላ እንደተለመደው የድራይቨሮቹን እንዴት እንደምንጭን ከፈለጋችሁም ዲስክሪፕሽን ላይ አለ። ኢንስቴል ወይም ደግሞ ወደ ኮምፒውተራችሁ መጫን ትችላላችሁ። አሁን የዚህ ስልክ IMI ለመስራት መጀመሪያ ምን ላይ እንገባለን? ልክ እዚህ እንትን ላይ እንደምታዩኝ MTK የሚል ታብ እንገባለን። MTK የምትለዋን ከየት አመጣት የምትሉኝ ከሆነ MTK መሆኑን ለማወቅ ከፈለግን ልክ ስልኩን እንዘጋለን። ከዘጋም በኋላ ስንሰካው ድራይቨሩ ራሱ አይዴንቲፋይ ያደርግልናል። ይሄው ልክ እንደምታዩት ሚዲያቴክ ይላል እዚህ ጋር ልክ አሁን የወጣው ማለት ነው። ይሄን በማየት ድራይቨሩ ሪኮግናይዝ የሚያደርገውን ይሄን በማየት MTK የሚል መረጥኩለት። MTK የሚል ከመረጥኩ በኋላ ምን አደርጋለሁ? እዚህ ጋር ልክ እዚህ ጋር IMI ሪፔር የሚል አሁን የለም። ታቦችን ስንነካቸው በእንደዚህ ከመጣብን ምን እናደርጋለን? ኮንትሮል ፕላስ ኤም እናደርጋለን። ልክ እዩት፣ ልብ በሉ እዚህ ጋር አሁን የምንገባበት የት ነው? እነዚህ ሁለት ነገሮች ላይ ነው ማለት ነው። እነዚህ ሁለት ነገሮች ካልበሩ ክፍት ካደረጉላችሁ ኮንትሮል ፕላስ ኤም አድርጋችሁ ማብራት ትችላላችሁ። ኮንትሮል ፕላስ ኤም አድርጋችሁ ማብራት ትችላላችሁ። ከበሩ ግን ቀጥታ አሁን ምን እንመርጣለን? IMI ስዊች ኦፍ የሚል እንመርጣለን ማለት ነው። ድራይቨሩን በትክክል መጫን አለበት። እነዚህ ነገሮች ከ1 እስከ 5 ያሉትን በትክክል አንብቡ። ከዛ ውጭ ግን ይሄቺ ኢንስቴል CDC ድራይቨር የሚባል ካሁን በፊት ድራይቨር ፓክ ላይ የሰጧችሁ ላይ እዛ ጋር ገብታችሁ መጫን ትችላላችሁ። እቺ CDC ድራይቨር ከጫን በኋላ ቀጥታ ምንድነው የምናደርገው? ልክ እዚህ ጋር እንደምታዩኝ IMI ያስገባለሁ። ልክ እንደምታዩት አሁን ይሄን ጄኔሬት አደረኩ። ይሄን ፔስት አደረኩ። አሁን IMI 1 ይላል IMI 2 ይላል። ሲም 1 ሲም 2 ማለት ነው። IMI 1 እና IMI 2 ማለት ሲም 1 ሲም 2 ሲም 3 ሲም 4 እስከ ሲም 4 ነው መስራት የምንችል። አሁን ሲም 1 እና ሲም 2 ላይ ሁለት ሲም ስለሚወስድ ስልክ ሲም 1 እና ሲም 2 ላይ IMI ናምበር ጄኔሬት አድርገን እናስገባለን። እንዴት ጄኔሬት እንደሚደረግ ቪዲዮ አለላችሁ፣ ገብታችሁ ማየት ትችላላችሁ። ዌብሳይቴንም መጎብኘት ትችላላችሁ። ከዛ በኋላ ምንድነው የምናደርገው? ቀጥታ ስታርት ነው የምንለው። ይሄን ልክ እንደምታዩት ይሄን እዚህ ጋር IMI 1 IMI 2 ልክ እንደዚህ የተጻፈው እንደምታዩት ይሄን ከሰጠን በኋላ እናደርጋለን ስታርት በተን ሚል እንጫናለን ማለት ነው። ስታርት በተን ሚል እንጫናለን። ልክ አሁን ነው ስታርት በተን ሚል እንጫናለሁ። ከዚህ በኋላ ስልኬን እናደርጋለሁ እዚህ ጋር ልክ እንደምታነቡት ፓወር ኦፍ። ከዛ ስልካችሁን ሸት ዳውን አድርጉ፣ ባትሪውን አስወግዱ፣ እንደገና መልሳችሁ ባትሪውን አስገቡ። ሁለተኛ ከዛ USB ኬብል አስገቡ። in some cases required hold boot key ይላል። ግን ለሚዲያቴክ ወይም ደግሞ ለMTK ስልኮች ምንም አይነት የቡት ኪ እኔ ገጥሞኝ አያውቅም፣ አያስፈልግም። ግን አንዳንድ ሪኳየርመንቶች ሊያስፈልጉ ይችላል ነው የሚል፣ ግን አያስፈልግም። ይሄ ቡት ኪ ማለት ወይ ቮሊዩም ፕላስ ወይ ቮሊዩም ማይነስ ነክተን ድራይቨሩ CDC ድራይቨሩ እንዲገባ የምናደርግበት ነገር ነው። ያንኛው ነገር ብዙ ጊዜ የሚያገለግለው ለSPD ስፒሪት ተርም ድራይቨሮች እና
ለሌሎች ወይ ለኳሊከም ለማስተር ለነዚህ ግን ያስፈልጋል። ለጊዜው ግን ለሚዲያቴክ ምንም አይነት ቡት ኪ እስካሁን አያስፈልግም። ኦኬ ሶስተኛው ዩዝ ሚራክል ቦክስ ኪ ኢንሰርት ቦክስ ኪ ፋውንድ በዚህ ላይ ድራይቨሩን ማግኘት ከፈለግን ልክ እዚህ ላይ እንደ ፋይንድ ፒን አውት ምናምን የሚል ነገር መንካት አለብን ነው። ብቻኛ እዚች ጋር ዩኤስቢ ኬብል የምትለዋ ቲክ መሆኗን እንዳንረሳ፣ እቺን ነገር ቲክ ማድረጋችን እንዳንረሳ። ከዛ በኋላ ምን እናደርጋለን? ባትሪያችን አራተኛው ባትሪያችን ከ50% እና ከዛ በላይ መሆን አለበት ነው የሚለው። ችግር የለም እስከ 10% ይሰራል። ብቻ እንዳይቆራረጥ፣ ከተቋረጠ ጥሩ ላይሆን ስለሚችል ያንን እንትን ማለት ማስተካከል። ከዛ በኋላ አሁን ምን እላለሁ ሳነብ ስለዘገየው ነው። አሁን ይሄ ባትሪውን አደረግና ኬብሉን ሰካለሁ። ልክ እንደምታዩት ስሰካው ይሄ ነገር መጣ። ኮኔክቲንግ ቱ ፎን ዌይት ይላል፣ ጠብቅ ይላል። መጠበቅ ነው ያው እንግዲህ እንደምናየው እዚህ ጋር ኦኬ ይሄን መከታተል እንችላለን። ልክ ይሄው ኮኔክት መሆኑን ለማየት ኦኬ። አሁንም ሰዓት መልሰን እንደገና እናገናኛለን። ይሄ ኮኔክት አድርጎታል፣ እንጠብቀዋለን። ኦኬ አውቶማቲካሊ ካለመረጠልን ራሱ እዚህ ጋር ኦኬ ይሄን እመርጥለታለሁ። 8ኛውን ቡት እመርጥለታለሁ። አውቶማቲካሊ አንዳንድ ስልኮች ላይ አውቶማቲካሊ ያስገባዋል። ይሄን ቡት ኪንትሩን አውቶ ዲቴክት ያደርጋል። ግን የማያደርግበት ከሆነ ለዚህ ስልክ MTK 6572 ስለሆነ ይሄንኛውን 8ኛ ጄኔሬሽን ላይ ወይም ሲኤዝ ቡት ላይ እንሰካና አነካክተን ይሄን እንደዚህ እንላለን። ልክ እንደምታዩት ይሄው ዩኤስቢውን እየጠበቀ ነው የሚለው። እዚህ ጋር አሁን ይሄው ሜታ ሞድ አስገባው። አሁን ጀስት በቃ ራይት እያደረገልን አይማይችል ማለት ነው። ኮምፕሊትሊ በሚራክል ፍሪ ቱል ወይም ደግሞ ክራክ ቱል በእንደዚህ አይነት አድርገን ወይም እንደዚህ አድርገን አይማይችን ሪፔር ማድረግ እንችላለን ማለት ነው። ይሄው ልክ እንደምታዩት አይማይ ዋና አይማይ ቱ ኦኬ ራይት አድርጎልናል ማለት ነው። እንደዚህ አድርገን መጫን አለብን። መጀመሪያ MTK መረጠን፣ ከዛ አይማይ ስዊች ኦፍ ሚል መረጠን፣ ከዛ በኋላ 8ኛው ቡት መረጠን። ብዙ ጊዜ ይሄ አውቶማቲካሊ ያስገባዋል። ልክ እዚህ ላይ ማሳያችሁ ላይ የብዙ ስልኮች ስለገጠመኝ ነው። አውቶማቲካሊ ራሱ ልክ አውቶ ቡት ሚለውን ትቶ ራሱ ይመርጠዋል አውቶማቲካሊ። ኦኬ ከዛ አይማይ ኮሬክት የሆነ አይማይ እናስገባለታለን። 2 ሲም ካለው ለ2 ሲም፣ 1 ሲም ብቻ ከሆነ ይሄን 1 ሲም ላይ ብቻ። ከዛ በኋላ ስታርት ብለን ዩኤስቢ ኬብላችን አስገብተን በእንደዚህ ጨርሰን ማለት ነው። አሁን በሚራክል ክራክ ቱል 2.82 እንዴት አድርገን እንደምሰራ ይሄን ይመስላል። ከፍቼ ላሳያችሁ በትክክል ራይት ማድረጉን ማለት ነው። ስልኩ እየከፈተ ነው። አሁን ስልክ ከፍቷል። ከዛ በኋላ መደወያው ላይ ገባና ኮኮብ መሰላል 06 መሰላል እነካለን። ይሄ አይማያችንን የምናወጣበት እንትን ማለት ነው ሲስተም ነው። ልክ ይሄን እንደነካን እዩት። መጀመሪያ ላይ ስንገባ ኢንቫሊድ አይማይ ነበር ወይም ኢንቫሊድ ነበር የሚል አሁን በትክክል እዛ ስልኩ ላይ የጫነውን ድራይቭ እንትን ማነው አይማይ ነበር በትክክል ራይት አድርጎልናል ማለት ነው። አሁን በተመሳሳይ በሲኤምቱ ዶንግል ይሄንኑ አይማይ እንዴት እንደምንጭን እናያለን ማለት ነው። አሁን መልሰን ስዊች ኦፍ እናደርጋለን። ልክ እንደተለመደው ይሄው ስዊች ኦፍ አልኩ። ይሄን ካልኩ በኋላ ሲኤምቱ ዶንግል ይሄን ይመስላል። ብዙ ፊቸር ወይም ደግሞ እነዚህ የበተን ስልኮችን የመስበር አቅም አለው። ሚዲያቴክ ኦልሞስት 99%
አንሎክ ያደርጋል። በቃ ሙሉ በሙሉ መክፈት ይችላል ማለት ይቻላል። ለኤስሲፒዲዎችም ብዙ ፊውቸሮችን ጨምሮ ይዞ የመጣ ዶንግል ነው። አሁን ይሄን ዶንግል ልክ እንደምታዩኝ ወደ ኮምፒውተር ይሰካለሁ። ይሄን ከሰካው በኋላ ኦኬ ይሄንኛውን ዘጋና ይሄው እዚህ ላይ ልክ ምስሉ ላይ እንደምታዩት ይሄንኛውን ስልክ ማነው ኮምፒውተሬ ላይ የተጫነውን የኢንፊኒክስ ቦክስ CM2MTK የሚለውን እንከፍታለን። ይሄንኛውን እንዴት እንደሚጫን ከፈለጋችሁ ዲስክሪፕሽን ላይ ጻፉልኝ ማሳየት እችላለሁ። ኦኬ ከዛ በኋላ አሁን ልክ ይሄን ነካነክ እንትለዋለሁ። ኦኬ የስ ስለዋለሁ አድሚን ፕሪቪሌጅ ነው የጠየቀኝ። ኦኬ ጋር በኋላ ልክ እንደምታዩት በላይት በእንደዚህ ሊጀምር ሲል እንደዚህ ይርገበገባል። በትክክል ሲሟ በትክክል መሰካቷን ካረጋገጥን በኋላ እንዴት እንደሚሰራ ነው። አዎ ልክ ይሄው እንደምታዩት የCM2 ዶንግል ዩዘር ኢንተርፌሱ ይሄን ይመስላል። ከዚህ በኋላ ወዴት ነው የምንመጣው? እዚች ጋር አይዋት እዚህ ጋር CPU ፕላትፎርም እንመርጣለን። እዚህ ጋር ልክ እዩት ይሄን ይሄው CPU ወይም ደግሞ ፕላትፎርም ወርክ ሞድ የሚለውን እንመርጣለን። እዚህ ላይ ነው ክሊክ የምናደርገው። ሴቲንጉን መጀመሪያ እናስተካክላለን ማለት ነው። እዚህ ቀስቷ ላይ እንነካና እነዚህ አራት አማራጮች ነው ያሉ። ከአራቱ አማራጮች ላይ እዚህ ሁለተኛውን አማራጭ አውቶ ኤስሲፒ አውቶ ስማርትፎን ማለት ነው። በዚህ አጋጣሚ ኤፍፒ ማለት ፊውቸር ፎን ለማለት ነው። ኤስሲፒ ማለት ደግሞ ስማርትፎን ለማለት ነው። ስለዚህ ሁለተኛውን አማራጭ ስማርትፎን የሚለውን አውቶ 26016571 እና የሚለውን ይሄን ነገር እንመርጣለን ማለት ነው። ይሄን ከመረጥን በኋላ ቀጥታ ምን እናደርጋለን? ሴኩሪቲ የሚለው ላይ ነው የምንገባው። ይሄው ልክ እንደምታዩኝ ሴኩሪቲ የሚለው ላይ ነካው ማለት ነው። ሴኩሪቲ የሚለው ላይ ከነካው በኋላ ይሄው እዚህ ላይ ሴኩሪቲ IMI የሚል አለ። ይሄ ቦታ ኖርማሊ የስልካችን ኢንቫሊድ IMI ወይም ደግሞ የስልካችን ኖ ሰርቪስ ኢመርጀንሲ የሚል ነገር ካለ ያን ነገር የምናስተካክልበት ዋነኛ ቦታ ነው። ስለዚህ ይሄን ነገር ኦኬ እዚህ ጋር አሁን ፔስት ለዋለሁ። ቅድም ኮፒ አድርጌው ስለነበረ ሚራክል ቦክስ ላይ ሲሰራ ይሄን IMI መልሼ ኮፒ አደርገዋለሁ። ልብ በሉ እዚህ ላይ ኮፒ ያደረጉት። ከዛ በኋላ እቺን ቲክ አረጋታለሁ። IMI ዋንን ራይት እንዲያደርግ ፈቅጄለታለሁ ማለት ነው። እቺን ቲክ ቦክስ ቲክ አረጋለሁ። ልብ በሉ IMI ቱንም እንዲሰራልኝ ከፈለኩ እቺንም ቲክ አረጋለሁ። ከዛ ራይት ክሊክ አድርግና ፔስት አደርጋለሁ። ይሄንኛው 8 አይደል የመጀመሪያ IMI ሁለተኛው 9 አረጋታለሁ። እቺኛው 9 ሳደርገው የመጨረሻዎችን አንዳንድ ድጅቶች ራሱ ጄነሬት ያደርጋል ማለት ነው። ሚራክልም እንደዚህ ነው። የCM2 ዶንግልም እንደዚህ ራሱ ጄነሬት ያደርጋል። ከዛ በኋላ ሲም2 እና ሲም3 እና ሲም4 ያለው ስልክ ካለን በቀጣይ እነዚህን ክሊክ እያደረግን እንቀጥላለን። ዋይፋይ ላይ ከሆነ የዋይፋይ ማክ አድሬሱም ከሆነ ይሄን ነክተን ማክ አድሬስ ማስገባት እንችላለን። የብሉቱዝ አድሬሱም እምቢ ካለን ይሄን ነክተን አድርገን ቲክ አድርገን ከዛ ራይት ማድረግ እንችላለን ማለት ነው። ልክ የመጀመሪያ ይሄን ከመረጥን በኋላ IMI ኮሬክት IMI ጄነሬት አድርገን ካስገባን በኋላ ቀጥታ ወደ ሪፔር ሞድ የሚለውን እንገባለን ማለት ነው። ልክ ይኸው እዚህ ላይ ማውዙ ላይ እንደምታዩት ሪፔር ሞድ ማለት ከርሰሩ ላይ እንደምታዩት ሪፔር ሞድ ማለት ይሄ ነው። ሪፔር ሞድ ከዛ ሪፔር ሞድ ይሄን እንመርጣለን። ልክ እንደምታዩት ይሄን እንመርጣለሁ። ከዛ CM2 ፐርማናንት የሚለውን እንመርጣለን። ፐርማናንትሊ እንዲሰራው ማለት ነው። ይሄን ክሊክ ካረግ በኋላ ምንድነው ማድረገው? ከዛ የመጨረሻ ስቴፕ የሚሆነው ይሄንኛው ነው። ሴኩሪቲ ወይም ራይት ሴኩሪቲ የሚለውን እንነካለን ማለት ነው። ይሄው ራይት ሴኩሪቲ የሚለውን እነካለሁ። ይሄን ራይት ሴኩሪቲ የሚል ከነካው በኋላ ምን አደርጋለሁ? ስልኩን ከሞባይሉ ጋር አገናኛለሁ ማለት ነው። ይሄው እንደምታዩት ካገናኙ በኋላ ይሄ ነገር ይመጣል። ይሄው እየጻፈ እየሄደ ነው። ከሚራክል ቦክስ ይለያል። በቃ ኮምፕሊትሊ በጣም ኢዚ ነው። የCM2 ዶንግል ኢዚ ነው። በቀላሉ ነው ልክ እንደዚህ የሚጨርሰው። ከዚህ በኋላ ምንድነው የዩኤስቢ ኬብላችን ነቅላችሁ መልሳችሁ ሰኩ ነው የሚለው። ይሄው ነቅላችሁ ከሰካችሁ በኋላ ኦኬ የሚለውን በተን ትነኩለታላችሁ። ከዚህ በኋላ ራሱ ቬሪፋይ ያደርጋል ማለት ነው። ያው እንግዲህ መብራታችን ስለሄደ ነው ይታያቸዋል ብዬ ተስፋ አደርጋለሁ። ይሄው ልክ እንደምታዩት HUAWEI የሚለው መጥቷል። እዚህ ጋርም ስክሪን ላይ እንደምታዩት ራን እያደረገ ነው።
ለተወሰነ ሰከንድ ፍሪዝ ያደርጋል። ልክ እንደምታዩት ከርሰሩን እዚህ ጋር ድራይቨሩን በትክክል አስገብቶታል። በትክክል ሲንክ ማድረጉን ካረጋገጠ በኋላ ነው ይሄ ፍሪዝ የሚያደርገው የሚለቅ ማለት ነው። ምናልባት ቢዚ ሆነ ብላችሁ እንዳትነካኩት። እዚህ ጋር እስኪያረጋግጥ እንትን ይላል። ልክ በእንደዚህ በሲኤም2 ዶንግል ራይት ካረግነው በኋላ ይቅርታ መብራት ስለጠፋ ነው ታያችኋል ብዬ ተስፋ አደርጋለሁ። ኮኮ መስላ 06 መስላ ሳደርገው ይሄን ይመስላል። ልክ አይማው እንደምታዩት እንደዚህ አድርገን ሰራ ነው ማለት ነው። ለዛሬ ያቀረብኩላችሁ ፕሮግራም ይሄን ይመስላል። በሌላ በሚመቻችሁ እናንተ በምትፈልጉት እንዲቀርብላችሁ የምትፈልጉት ነገር ካለ ኮሜንት ላይ ጻፉልኝ። ለዛሬ ያቀረብኩላችሁ ፕሮግራም ይሄን ይመስላል። ለዚህ ምርጥና ተፈላጊ ቻናል ላይክ፣ ሼር፣ ሰብስክራይብ አድርጉ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ እመኝላችኋለሁ። ቻው ቻው።